ብዙ ነገሮች አይ ቲንክ የኢንተርፕረነርሺፕ ላይ ፋንታሳይዝ የሚደረጉ ይመስለኛል። ብዙ የምታናግረው ሰው ልክ እንደ ትዳር እኮ ልክ እንደ ትዳር ከገባበት በኋላ እኔ ላይ እያነጣጠረ ነው ያሉ በቅርብ ስላገባ ስላልጠራኝ በቃ ሶልድ ጠራለሁ እንደዚህ ካነጣጠርክብኝ። እና ብዙ ያንተንም ስናይ አዲስ ብዙ ያልተኛህባቸው ቀናቶች አሉ፣ ብዙ የምትጨናነቅባቸው ቀናቶች አሉ። እና በጣም የምታስታውሳቸው በጣም ከባድ ጊዜዎች በቃ ማቆም የፈለግክባቸው ጊዜዎች አርቲስት ረጅም ጊዜ ስትረስ የቀንበርክባቸው ጊዜዎች መቼ ነበሩ? ምን እንደዛ እና ካውዝ አደረገው? እና እነሱስ የሰጠህ ለሰኖች ምንድን ናቸው? ትልቁ ለማንኛውም ስታርታፕ ቢዝነስ ስፔሻሊ ኢትዮጵያ ውስጥ የፋይናንስ ነው የፋይናንስ ነው እልሃለሁ። እኔ አስታውሳለሁ የመጀመሪያ ስራ ስንጀምር አይ ቲንክ ኢዝ ሜቢ 6 ወር አመት ይሆነናል ስራ ውስጥ ከገባን እና ወርኪንግ ካፒታል ነው ኢሹ። ለምን የኛ ስራ ያን አድቨርታይዚንግ እና በ251 ነው ማውራ ኢት ዋዝ ስራ ትሰራለህ ድርጅቶቹ ከ60 ቀን ወይ ከ90 ቀን በኋላ ነው የሚከፍሉ። አንተ ያንን ስራ ለመስራት ሰራተኛ ያስፈልግሃል፣ መራራት አለብህ፣ ሶስተኛ አካል የምትቀጥረው ካሜራማን ወቴቨር ፕሮዳክሽን ክሩ መኪና ምን ብዙ ነገር አለ። ያንን ከኪስ አውጥተን ስራውን ከሰራ በኋላ ኢንቮይስ ታደርጋል። ኢንቮይስን ተቀብሎ 60 ቀን ጠብቆ ነው የሚከፍል ወይ 90 ቀን እና አንዳንዴ ያሸዋል። በዛች መሀል አንደኛ አይ ቲንክ ለእኔ ባለቤት እርጉዝ ነበረች፣ የመጀመሪያ ልጅ አየረን ምናምን ሆኗል። ዜሮ ላይ ነኝ ካሽ ዋይዝ፣ ባንክ ውስጥ ምንም የለም። ትንሽ ደግሞ እልህ አለ፣ ፋዘር ጋ ሄዶ ዘመድ ጋ ሄዶ ገንዘብ መለመንና መጠየቅ ትንሽ አለ። እና አይ ሪመምበር ዩኒክሊ አይ ቲንክ እዚህ ቦሌ መድኃኒዓለም አካባቢ ነበር መኪና ውስጥ ነኝ እና ፋይናንስ የምትሰራልኝ ልጅ ብሌን ትባላለች እና እሷ ነገ ነው ዛሬ 25,000 ብር ከሌለን ደሞዝ መክፈል አንችልም ስትለኝ አስታውሳለሁ። አንተ ደግሞ ለሰራተኞች ደሞዝ መክፈል ካልቻልክ ኦን ታይም ኤቭሪ ታይም አንደኛ ሞራላቸውን ትገላል። ለምን እነሱ እንዴት ብለው ነው ጠዋት ለአንተ የሚሰሩት? ኖት ኖይንግ ዛት ማትከፍላቸው ከሆነ ሌላ ስራ መፈለግ ነው እንጂ ስራቸው የሚሆነው ለአንተ መስራት አይደለም ወይ ስራቸው ላይ ነው። አይ ዶንት ብሌም ዘም። አንድ እሱ፣ ሁለተኛ ለራስም ራሱ እንዴት ብለው ምታስብ ይህን ስሩልኝ የምትላቸው ደሞዝ ሳትከፍላቸው ኢትስ ሃርድ። ያ ወዝ ላይክ በቃ ላይክ ሊትራሊ ዩ ሃቭ ያኔ ደግሞ 25,000 ብር የዛሬ 2 ሚሊዮን ብር በለው በቃ ስታደ ሳይኖር ደግሞ ወዝ ላይክ 5 ብር ምሰሎት ትክክል። እና መኪና ውስጥ ነበር አይደገን ላክልሃለሁ። ከዛ ዞር ስል ቴዲ ነው ዩ ቴድሮስ አብርሃም ታውቀዋለህ? በቃ ቴዲ አብረን ያደግ ነው ቤተሰብ ነን ብዙ አመት እንታወቃለን ምናምን ነው። ቴዲ ነው ዩት አዲስ ያለኝ መስኮቱን አውርዶ ልጁ ነበረች አጠገቡ፣ እኔም ደግሞ ብሌን ነች ሲለኝ እባክህ እሱን ተውና 20,000 ብር አለህ አላት። ልጅ ላይክ አይ ሀድ ኖ ቾይስ ስንት ነው የፈለገው እና እንዲህ ብሎ እጁ ላይ ነበረው ኤንቨሎፕ አቀባበል። ያኔ ቤተክርስቲያን አጠገቤ ነበር እንዲህ ነ ልችል ብሌንም ራሱ አንተ ሰው ይወድሃል አለች። ለእኔ ግን እሱ ቢጠይቀኝ ኢፍ አይ ሀድ ኢት አይ ውድ ለኛ ለብዙ ብዙ ብዙ ኢንተርፕረነሮች ተስፋችን ባንክ አይደለም፣ ተስፋችን ዘመዶቻችን ጓደኞቻችን ናቸው። they are the ones that are there support me አረጋግጥ እስካሁን ድረስ የካሽ ፍሎ ችግር ሲኖረኝም ቢኖረኝም የምጠይቃቸው 4-5 ጓደኞች አሉ to this day because you will have it I don't care who you are so yani like በቃ like depression ላይ የምትሆንበት ጊዜ በዛ አንግል ነው። ሁለተኛ the same thing እንደዚሁ we had a contract I think የኮካኮላ ይሁን የምን PO purchase order it was like ብዙ ገዛ ነበር በዛ ጊዜ ለገቢዎች እንዳታሳይብኝ it was like $100,000 ምናምን whatever it was ስራውን ለመስራት ማለት ነውና ያንን ስራ ለመስራት ግን ወደ 1 ሚሊዮን 2 ሚሊዮን ብር ያስፈልጋል።
ለማንቀሳቀስ ማመቻቸው ላይ የለም እና ባንክ ሄድኩ በዳያስፖራ አይን ባንክ ሄጂ ያንን ስራ 251 ጀምር አይ ቲንክ 30 40 ሺህ ብር 50 ሺህ ብር ነበር ባጀት የጀመርነው ካፒታል እና ባንኩ ያቃል አንድ ባንክ ብቻ ነበር ያኔ አለም አሁን ናገረ መሽ ባንክ እና ማኔጀሩ ጋር ሄጂ ደረቲን ከፍቼ ማለት ነው ያው ስራውን ታቃለ አካውንታችን ታቃለ ምን ያህል ገንዘብ እንደምንቀሳቀስ ዊል ቢ ናት ኢት ፎር 2 ይርስ እና ይሄ ኦርደር መጥቶልኛል ፐርቼስ ኦርደር anywhere in the world purchase orders as good as cash taqwal እና ይሄን መንቀሳቀሻ ገንዘብ ፈልግ ነበር ስለ ኮላትራል አንጣል እግዚአብሔር ኮላትራል አንጣል ሰው ሞራሊ ነው ወደቀ እዛ the only person that I knew finished the diaspora ከዳስፕራ የመጣ purchase order ምን እንደሆነ እንኳን ይገባዋል ብዬ አሰብ ዘመን ባንክ ሂሮ ነበረ እሱ ጋር ሄጄ ያውም የዘመን ባንክ አካውንት ማልደበረኝ ገገብቼ በቃ I had no choice like የትም በቃ ምን አባት ይላል ነይ ሩጋ ገብቼ እንደዚህ ያለኝ ይሄን ያለ order ነው አንተ ታውቃለህ this is like a major multinational it's not ከበደ PLC or as a PLC this is you know major multinational እባክህ እንደ ማንቀሳቀስ እንደዘፈለ እና ሰው አምኖበት ታች ባንክ አካውንት ክፈት ሙላ አፕሊኬሽን ላይ ብሎ ስሙ አፕሩቭ ያደረገል እና ስሙ ነፍሴን አደረዋል አሁን ብዙ ጊዜ ሳገኘው ነገርዋለሁ ግን አሁን ለህዝብ ይወክል እና ያ ላይክ those are the two or three challenges I faced ግን ማተወጣው ቻሌንጅ የለም it's not because ቁጭ ብዬ ቢሮ ዘግቼ ጸሎት አይደለም ያደረኩት አይ ተብጨራጨርኩ መሮጥ አለብኝ የምታረጉን ታረጋለህ አለ So demo I mean there's a lot of other problems you know gabiyech metto entin ihen yal kifal emilahal gubruk ihen yal tax anta emilahal already anta company invoice arga you know 1000 birno cost bila bwala gabiyech qaw simata 10000 birno ilahal you lose all that those are things challenge no. every day is a challenge ethiopia ost እና አፍሪካ ውስጥ any business anywhere to be honest with you የኛ ትንሽ ከበድ ይላል ቻሌንጁ በየጊዜው ህጎች ይቀየራሉ ዛሬ የነበረው ከሰዓት ይቀየራል ከሰዓት ያለው you know ያ ትንሽ ለነም ነው ማለት